የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ንግድና ኢንቨስትመንት ቢሮ ኃላፊ አቶ ተመስገን ከበደ በውይይት መድረኩ ላይ እንደገለጹት ከሸማቾች ፍላጎትና አቅርቦት አለመጣጣም ጋር ተያይዞ የሚፈጠሩ የኖሮ ውድነት ችግሮችን ለመፍታት የገበያ ሰንሰለቱን በማዘመንና በማጠናከር በኩል ትኩረት ተሰጥቶ እየተሰራ ነው ብለዋል በክልሉ ከፍተኛ የምርት አቅርቦት ቢኖርም በተገቢው መንገድ አምራችና ሸማቹ ባለመገናኘታቸው ማህበረሰቡ በሰው ሰራሽ የኖሮ ውድነት ሲሰቃይ መቆየቱ የገለጹት የቢሮ ኃላፊው ይህንን ችግር ለመፍታት አምራችና ሸማቹን በቀጥታ የማገናኘት ተግባራት እየተከናወኑ መሆኑንም ተናግረል ተናግረዋል ክልላችን ከፍተኛ የሆኑ የሆነ ምርቶች የምርት አቅሞች ካሏቸው ክልሎች ውስጥ በሀገሪቱ አንዱና ዋነኛው ነው እነዚህ ምርቶች በተገቢው መንገድ አምራቹና ገዢው ባለመገናኘታቸው በተለይ አምራቹ ማግኘት ያለበትን ቀጥተኛ የሆነ ጥቅም እያገኘ ስላይደለ እንዲያገኝ በማድረግ በተለይ ሚምርትን የሚቀበሉ አካላትን ቀጥታ አምራችና ምርቱን ፈላጊ የማገናኘት ስራ የሰራንበት ትልቅ መድረክ ነው ማለት ነው በተለይም በደላሎች አማካኝነት የሚፈጠሩ ህገወጥ የዋጋ ጭማሪ ና የኖሮ ውድነትን በመከላከል በኩል የንግድ ህግ ማስፈጸም ቀዳሚ በመሆኑ ባለድርሻ አካላት ከቢሮው ጋር በቅንጅ የተጀመሩትን ተግባር አጠናክረው እንዲቀጥሉ አቶ ተመስክንጥሮ ያቅርበዋል ህገወጥ ግብይት ጋር ተያይዞ በርካታ አዋጆች በፌዴራል ወጥተዋል በእኛ ክልል ውስጥም እነዚህን አዋጆች ተግባራዊ እያደረግን የመጣንበት ሁኔታ አለ በዋናነት እነዚህ አዋጆችን የማስከበር ማንዴቱ ከኛ ከሴክተሩ ዘንድ እንደተጠበቀ ሆኖ የጸጥታው ዘርፍ የፍትህ ዘርፍ የሌሎችም አካላት የሚመለከታቸው አካላት አሉ እነዚህ ግብረ ኃይሎች አሉ አባላት አሉ እነዚህ ያለ ምንም ጥርጥር ህጉን ማስከበር መቻል አለባቸው የቢሮ ምክትል ኃላፊና ና የገበያ ልማት ዘርፍ ኃላፊ ወይዘሮ ብዙኖች ዘብድ በኩላቸው በበኩላቸው በክልሉ ከፍተኛ የሰብል ምርትና የእንስት ሀብት መኖሩን ገልጸው በዘርፉ የአርሶና ያርብቶ አደሩን ተጠቃሚነት ለማረጋገጥ ከቆላማ አካባቢ የኑሮ ማሻሻያ ፕሮጀክት ጋር በትብብር የተሰራ መሆኑን ገልጸዋል ይህም ጥራቱን የጠበቀ ምርትን በተመጣጣኝ ዋጋ ለሸማቹ ማህበረሰብ ተደራሽ ከማድረግ አንጻር ፋይዳው የጎላ ነውም ብለዋል ምርቶችን ወደ ገበያ አቅርቦ ከገበያ ጋር ትስስር ፈጥሮ ሸማቹንም አምራችን ጥቅም ላይ መዋል ይጠበቅብናል ና ከዚያ አንጻር አርሶ አደሩ ገበያ እንዳያጣ ጥራቱን የጠበቀ ምርት ማምረት ይጠበቅበታል ከምንም አይነት በአድ ነገር ጋር አለመቀላቀል በተገቢው ወቅቱን የጠበቀ ምርቶችን ለገበያ ሲቀርብ ውጤታማ የሆነ ምርታማነትንም ከፍ የሚያደርግበት ሁኔታ አለ በህጎ ጥለላሎች አማካይነት የሚፈጠሩ ያልተገቡ የኖሮ ውድነት ችግሮችን ለመብጣት የነባርና አዲስ የህብረት ስራ ማህበራትና ደረጃጀቶችን ማጠናከር እንደሚገባ የገለጹት ደግሞ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የህብረት ስራ ኤጀንሲ ዋና ዳይሬክተር አቶ አክልሉ ተገኝ ናቸው ምንም ድርሻ ሳይኖራቸው ምንም ሴት ሳይጨምሩ ያልተገባ ጥቅም የሚያገኙ አካላትን ከዚህ ከግብይት ሴት ሰንሰለት የማውጣት ስራ ነው ለመስራት የተጣራ ያለው ከዚህ አንጻር የህብረት ስራ ማህበራት ትልቅ ሚና አላቸው ህጋዊ ሰውነት ያላቸው ናቸው ዋጋ በቦርድ ተተምኖ ግብይት ይፈጽማሉ የሚሸጡበትም ዋጋ እንደዛው ህጋዊ እውቅና ተሰጥቶት የሚከናወን ስለሆነ ሁለት ነገር አለው አርሶ አደሩ ፍታዊ ዋጋ እንዲያገኝ ያደርጋል ሁለተኛ በገበያም ላይ ያልተፈለገ ንረት እንዳይፈጠር ያደርጋል በተለይም አምራችና አቅራቢ አርሶ አደሮችን በህብረት ሥራ ማኅበራት ማደራጀትና የገበያ ትስርን የማመቻቸት ተግባር እንዲሁም አቅማቸውን ማጎልበትና በዘርፉ የሚስተዋሉ የአሰራር ክፍተቶችን ለይቶ የማረም ሥራ በትኩረት የተሠራ መሆኑንም ገልጸዋል በዕለቱ ያነጋገር ናቸው የውይቱ ተሳታፊዎች ሕገ ወደላሎች በህብረተሰቡ ላይ የሚያደርሱትን ያልተገባይ ኑሮ ጫናን ለመከላከል ቢሮ የጀመረውን ተግባር አመስግነው ለተግባራዊነቱም የድርሻቸውን እንደሚወጡም ተናግረዋል በቤንሸኮዞን ሲስ ከተማ በተካሄደው የውይይት መድረክ ላይ የፌዴራልና የክልል ከፍተኛ አመራሮች እንዲሁም ጥሪ የተደረገላቸው ሌሎች ባለደርሻ አካላት ተሳትፈዋል